በዜና ምጽሄታችን ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል የተከበራችሁ ከመረጃዎቹ ጋር ደግሞ ባልደረባየ ቴዎድሮስ ኃይላ የሱስ እዚ ስቱዲዮ ይገኛል ቴዎድሮስ የአየር ሰዓት ያንተ ህይወት በምርጫ የተሞላ የሚቀለውን የሚመቸውን ጊዜ የሚቆጥበውን መምረጥ ዘመናዊነት ነው ገንዘብ ማግኘት ብቻ ሳይሆን አጠቃቀሙንም ማወቅ ብልህነት ነው ትንሽ የሚመስሉ ነገሮች ህይወትን ያቀላሉ ጸደይ ሞባይል ባንኪንግ ፈጣን ቀላል ምቹና አስተማማኝ በማንኛውም ሰዓት ባሉበት ቦታ ሆነው ሂሳቦን ማስተዳደር የሚያስችሉ አገልግሎቶች ከጸደይ ባንክ በጸደይ የሞባይል ባንኪንግ የሂሳበውን እንቅስቃሴ መከታተል ክፍያዎችን ማስተዳደር እንዲሁም ገንዘቦውን ማዘዋወር ይችላሉ ከዚህም በተጨማሪ በዩኤስኤስዲ የሞባይል ባንኪንግ አገልግሎት ኮከብ ስድስት 1 ስድስት መሰላል በመጠቀም ሁሉንም አገልግሎቶች ማግኘት ይችላሉ ከመላው ዓለም በገንዘብ አስተላላፊዎች በኩል የሚላክልትን ገንዘብ በጸደይ ባንክ ቅርንጫፎች ይቀበሉ ይመንዝሩ ጸደይ ባንክ የሁሉም የስፖርት ዘገባ አጋራችን ጸደይ ባንክ እናመሰግናለን በድጋሚ እንደምንዋላችሁ ተመልካቾች በሀገር ውስጥ መረጃ ጀምራለሁ በስፔን ሬዶ በተደረገ የ10 ኪሎ ሜትር ሩጫ ኢትዮጵያዊ የውሚ ፍቃጀል ቻሸነፈ የዓለም አንድ ማይል ርቀት ባለ ክብረ ወሰኑ አትሌት በ10 ኪሎ ሜትር ሩጫ ትላንት በስፔን ፈጣን ሰዓት በማስመዝገብ አሸንፏል የውሚ ፍቃጀል ቻ ከዩጋንዳው ጆሹዋ ቹፕቴጌ ጋር ከፍተኛ ፉክር ይጠብቀዋል ቢባልም በቀላሉ አሸንፏል አትሌቱ የገባበት 26 ደቂቃ ከ37 የርቀቱ የምን ሶስተኛ ፈጣን ሰዓት ነው ከእርሱ ሰዓት የተሻሉ ከአራት ዓመት በፊት በቫሌንሻ ጆሹዋ ቹፕቴጌ ያስመዘገበው ባለፈው አመት በሪዮ አረጋዊ ያሸነፈበት የዚሁ ላሬዶም 10 ኪሎ ሜትር ሩጫ ሰዓት ናቸው በትላንትናው ውድድር የሚፍን ተከተለው ችፕተጌ ና አዲሱ የሆኔ ገብተዋል በሴቶች ውድድር ጀርመናዊቷ ካርስተርሃር ፍድል ድል ስታደርግ ኬናዊቷ ፕሪዮትና ና ስፔናዊቷ አሪኒ ሳንቼዝ ተከታትለው ገብተዋል በሌላ በኩል ዛሬ በሚደረገው የሲዮል ማራቶን ኢትዮጵያውያኑ ጉዮ አዶላ ና የብርጓል መለስ የማሸነፍ ግምት አግኝተዋል ጉዮ አዶላ በማራቶን ያስመዘገበ ሁለት ሰዓት ከ3 ደቂቃ 46 ሰከንድ ግል ምርጥ ሰዓቱ ነው በሲኦል ከሚፎካከሩትም ባለፈጣን ሰዓት አትሌቶች አደርጓል አብሮት ሌሎች ኢትዮጵያውያን ጀማል ደረሰ ክንዴም ክብሮም ደስታ ባለው የሆነና ሌሎችም ይሳተፋሉ የኬንያ አትሌቶች ደግሞ ሁነኛ ተፎካካሪዎች ናቸው በሴቶች ከተሳታፊዎች ባለፈጣን ሰዋታዊ የብርጓል መለሰን ጨምሮ ፍቅር ተወረታና መሰረት ጎልዳን ጨምሮ የኬንያም ሲሊስተር ቺፕ ቸርቸርና ደሲ መኮንን ተፎካካሪ ይሆናሉ ተብሎ ይጠበቃል የኢትዮጵያ ፕሪምየር ሊግ 18ኛ ሳምንት ጨዋታዎች መደረጋቸውን ቀጥለዋል። ትላንት ቅዱስ ጊዮርጊስ ሻሸመኔ ከተማን በማሸነፍ ከረጅም ጊዜ በኋላ መሪነቱን ተረክቧል በመጀመሪያው አጋማሽ ጨዋታ ክፍለ ጊዜ በፈረሰኞች በኩል መሶሶዶ ግልጽ የማግባት እድሎችን አባክኗል ያም ሆኖ በወራጅ ስጋት ያለበት ሻሸመኔ በመከላከሉ ጥሩ ነበር ከረፍት መልስ ግን ቅዱስ ጊዮርጊስ የተጫዋች ለውጥ አድርጎ ተሳክቶለታል ተቀይሮ የገባው አማኔል ኤርቦ ሁለት ግቦችን አስቆጥሮ ሁለት ለዜሮ እንዲያሸንፉ አድርጓቸዋል ውጤቱን ተከትሎን ፈረሰኞቹ ነጥባቸውን 37 በማድረስ የሊጉን መሪነት ተረክቧል ቅዱስ ጊዮርጊስ ከአምስተኛው ሳምንት በኋላ ለመጀመሪያ ጊዜ ሊጉን መምራትም ጀምሯል በሌላ የትላንት ጨዋታ ወራጅ ቀጠና የሚገኘው ወልቅቴ ከተማም ካዲያ ሆሳና ያደረጉት ጨዋታ ያለ ጎል ተጠናቋል ዛሬ የ18ኛ ሳምንት የመጨረሻ ቀን ጨዋታዎች ይደረጋሉ 10 ሰዓት ላይ ፋሲል ከነማ ከሲዳማ ቡና ይገናኛሉ ፋሲል ከነማ በተከታታይ ሁለት ጨዋታ እድል ያደረገ ሲሆን ዛሬ ማሸነፍና ከመሪው ያላቸውን የነጥብ ልዩነት ወደ አምስት ነጥብ ማጥበብ ይሻሉ በአንጻሩ ተጋጣሚ ሲዳማ ቡናም ከተከታታይ ሽንፈት ለማገገም ጨዋታቸውን ያደርጋሉ የ18ኛ ሳምንት የመጨረሻ ጨዋታ ደግሞ በቅርቡ ውጤት የራቃቸው ወላይታዲቻ እና ኢትዮጵያ ምርድን የሚያገናኝ ነው ጨዋታው ምሽት አንድ አንድሳት ሲል ይጀምራል የኢትዮጵያ ወንዶች ከፍተኛ ሊግ 15ኛ ሳምንት ጨዋታዎችም እየተደረጉ ነው በትላንት በመድ ሁለት በተደረጉ ጨዋታ ደብረ ከተማና የካክ ክፍለ ከተማ ተጋጣሚዎቻቸውን አሸንፈዋል ደብረብራን ከተማ ጠንካራውን ነገ በማሸነፍ ደረጃውን አሻሽሏል አንድ ለዜሮ የረተው ደብረብራን ደረጃውን ከስምንተኛ ወደ ስድስተኛ ከፍ ሲያደርግ ነጥቡን ሀያ አንድም አደርሷል የተሸነፈው ነገ በነበረበት ሁለተኛ ደረጃ ላይ ሲቀጥል ከመሪው አርባ ምንጭ ነጥቡን የማጥበብ እድልም አልተሳካለትም የካ ክፍለ ከተማ ቢሾፍቱ ከተማን ሁለት ለዜሮ ረጥቷል ዛሬ በምድቡ አራተኛ ደረጃ ላይ የሚገኘው ደሴ ከተማም ዘጠነኛ ከሚገኘው ኦሜድ ላይ ይጫወታሉ በአቶ ከተማ ከቦዲቴ የሚያደርጉት ጨዋታም የደረጃ ለውጥ ያስከትላል በምድብ አን ደግሞ ኦሮሚያ ፖሊስ አዲስ አበባ ከተማን ሶስት ለአንድ ሲያሽንፍ ጅማ ባጅፋር ከኮልፌ ቀራኒዮ ያለ ጎል ተለያይቷል ምድብ አንድን ኢትዮ ኤሌክትሪክ ምድብ ሁለትን ደግሞ አርባ ምንጭ ከተማ እየመሩት ይገኛሉ